ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ አርብ ሐምሌ 1 በድሬዳዋ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በዕለቱ እግዚአብሔር አምላክ ለምድራችን ቅብት የሰጠን ነቢይ ደረሰ ላቀው እናንተን በስልጣን በኃይልና በሞገስ ያገለግላችኋል። አንተ ግን የበረሃው ነው ዋናው ነው። ኦኬ ያዘው ምን ምን አረካት? መሄጃ የለም ታጥሯል። ኦኬ ሰዓት አልቋል ሰዓት አልቋል። ፍሪ ፍሪ ሂት ናጉ ልቀቃትና አሁን ፍሪ ያንተ ናት እና ለተውል ፍሪ። ታዲያ አርብ ሐምሌ 1 ከማለዳው 1 ሰዓት ጀምሮ በድሬዳዋ ከዚራ የምድር ባቡር አዳራሽ በመተገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮት የጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ